ሶስተኛ የስራ ዘመን ሶስተኛ መደበኛ ጉባኤውን ያካሄደው የአዲስ አበባ ከተማ አስተዳደር ምክር ቤት በከተማ እየተካሄደ ያለውን የኮሪደር ልማትና የአድዋ ዙሪያ መልሶ ልማት እቅድ አፈጻጸም ሪፖርት ተመልክቷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሪፖርታቸው እንዳመለከቱት የኮሪደር ልማቱንና የአድዋ ድል መታሰቢያ ሙዚየም ዙሪያ መልሶ ማልማትን በተመለከተም ስራው የተጀመረው ከጥልቅ ጥናት በመነሳት መሆኑን ተናግረዋል። የጥናቱን ውጤት መሰረት በማድረግም በከተማዋ አምስት የልማት ኮሪደሮች ስራዎች በቀንና በሌሊት እየተሰሩ መሆኑን በሪፖርታቸው አካተዋል። 48.7 ኪሎ ሜትር የሚሸፍንና በተመረጡ የከተማችን አምስት ኮሪደሮች ማለትም ከአራት ኪሎ ፒያሳ የአድዋ ድል መታሰቢያ ዙሪያ መልሶ ማልማት፣ ከአራት ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት ጎተራ ወሎ ሰፈር አደባባይ፣ ከአራት ኪሎ መስቀል አደባባይና ከቦሌ ድልድይ መገናኛ እስከ አዲስ አፍሪካ ኮንቬንሽን ማዕከል ድረስ ሲሆን ስራው ባጭር ጊዜ በሶስት ወራት ጊዜ ውስጥ መሰረታዊ የሆኑ የመንገድ ኮሪደር ልማቶች ስራዎች ተጠናቀው አገልግሎቶቹን ለህዝብ ክፍት ለማድረግ 24/7 እየተሰራ ነው። ከልማት ስራው ጋር በተያያዘ ለልማት ተነሺዎችና ባለይዞታዎች የተሰጡ የካሳ ክፍያዎችና ተያያዥ ስራዎችንም አንስተዋል። በአምስቱም የልማት ኮሪደሮች ከመኖሪያ ቤት እስከ መስሪያ ቦታዎች ድረስ 5135 ቤቶችን በማንሳት ቦታውን አጽድቶ ለልማት ዝግጅት ማድረግ የተቻለ ሲሆን እስካሁን ድረስ 4000 ወይም 80 እጁ የልማት ተነሺዎች ካሳ፣ ምትክ ቦታ፣ ቤት፣ ምትክ መስሪያ ቦታዎች በመስጠት የተስተናገዱ መሆኑን መግለጽ ወዳለሁ። ለ307 የግል ባለይዞታ ተነሺዎች በብር 2.8 ቢሊዮን ካሳ ጸድቆ 1.5 ቢሊዮን ካሳ የተከፈለ ሲሆን ቀሪዎቹ በሂደት ላይ ይገኛሉ። የኮሪደር ልማቱ ልማት ነው። የአፍሪካ መዲና የሆነችውን የአዲስ አበባን ገጽታ የሚቀይር ደግሞ በስራ ፈጠራም በኩል አበርክቶ ያለው በኮሪደር ልማቱና በመልሶ ማልማት እንዲሁም በአረንጓዴ ውበት ዘርፎች በአጠቃላይ በቋሚነት ለ1485 በጊዜያዊነት ለ13784 በድምሩ ለ15269 ዜጎች የስራ እድል ተፈጥሯል። የልማት ስራው በከፍተኛ የቅርብ ክትትል እየተሰራ መሆኑንም በሪፖርታቸው ጠቅሰዋል። የከተማው ከፍተኛ አመራር የመኖሪያ ቦታዎችን ሁኔታ፣ የልማት ተነሺዎች አገልግሎት ስለመሟላቱ እና ጉድለቶችም ካሉ ለማረም የሚያስችል ጉብኝት በማድረግ በሁሉም ሳይቶች ላይ ከመሰረተ ልማትና ከስራ እድል ጋር ተያይዞ የተነሱ መጠነኛ ክፍተቶችን እንዲታረሙ ለማድረግ የሚያስችል ፈጣን ስራዎችን ሰርቷል።